ሻሎም ቅዱሳን በአለም ዙሪያ ሆናችሁ ይህንን ፕሮግራም የምትከታተሉ በሙሉ የእግዚአብሔር ሰላምና ጸጋ ባላችሁበት ይብዛ። ኢየሱስ ክርስቶስ ለዘላለም የተባረከ ይሁን። ወገኖቼ ዛሬ ደግሞ እግዚአብሔር ድምጽ አለው። ድምጹ ደግሞ ይፈውሳል፣ ደግሞ ድምጹ ያቆማል። ክብር ለኢየሱስ ይሁን። መጽሐፍ ቅዱስ ሲናገር መዝሙረ ዳዊት ምዕራፍ 68 ከቁጥር 1 ጀምሮ እግዚአብሔር ይነሳ ጠላቶች ይበተኑ የሚጠሉ ከፊት ይሽሹ ይላል። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር ለህይወታችሁ ይነሳል። እግዚአብሔር ለኢትዮጵያ ይነሳል። እግዚአብሔር ለሚያለቅሱት ይነሳል። እግዚአብሔር ለታሰሩት ይነሳል። እግዚአብሔር ሲነሳ ደግሞ ጠላት ይበተናል። እግዚአብሔር ሲነሳ የተኛውም የጠላት ስብሰባ ይበተናል። ክብር ለኢየሱስ ይሁን። አጭር ጸሎት እንጸልያለን። እግዚአብሔር አምላኬ በጌታ በኢየሱስ ክርስቶስም በዓለም ዙሪያ ሆነው ወንድሞቼ እግዚአብሔር አባቴ ይህንን ፕሮግራም የሚከታተሉ በኢየሱስም እንዲባረኩ በኢየሱስም ከየተኛው መስራት ነፃ እንዲወጡ እግዚአብሔር አምላኬ ዛሬ የምታመጣው ቃል የተኛውም የጨለማን ስብሰባ ከኢትዮጵያ ላይ እንድትበትን ከምድራችን ላይ እንድትነቅል የጠላት ማደንዘዣ መርፌ አሁን አመልዶቃ እንዲሆን ለብዙ ህዝብ መፈታት እንዲሆን እኔ ጸልያለሁ። ሰለሰማኛ ከብርሃለሁ። ቃልህን በታምራት ተናገር። ሁሉ ላንተ ክብር ሆነው በልጅ በኢየሱስም አሜን። ቅዱሳን እንግዲህ በዚህ ፕሮግራም ብዙዎቻችሁ ተፈውሳችሁ ተባርካችሁ ስትመሰክሩ አይቻለሁ። ስትደውሉልኝ አይቻለሁ። ቴክስት ስታደርጉልኝ አይቻለሁ። ክብር ለኢየሱስ ይሁን። ዛሬም እግዚአብሔር ደግሞ ስለ ምድራችን መልእክት ተናግሮኛል። ስለ ኢትዮጵያ መልእክት ተናግሮኛል። ይሄ መልእክት ደግሞ እግዚአብሔር ሲያመጣ ጠላትን ሊበትን ነው የሚያመጣው። እግዚአብሔር ይነሳ ጠላቶች ይበተኑ የሚጠሉ ከፊት ይሽሹ ይላል። ኢየሱስ ጌታ ነው። በኢየሱስ ክርስቶስም እናገርባችኋለሁ። በዓለም ዙሪያ ያላችሁ እግዚአብሔር ሲነሳ ጠላቶቻችሁ ይበተናሉ። ስለዚህ ዛሬ እግዚአብሔር ይነሳል፣ ጠላትን ይበትናል። ሃሌሉያ። የሚጠሉን ከፊት ደግሞ ያጠፋል። ኢየሱስ ክርስቶስ ጌታ ነው። ኢትዮጵያ ምድራችንን የሚጠሉ እግዚአብሔር ሲነሳ ይበተናሉ። ኢየሱስ ጌታ ነው። የተኛው ሰልፍ የበዛ ቢሆን እንኳን እግዚአብሔር ሲነሳ የማይበተን የሚመስል ስብሰባ የማይበተን የሚመስል ፓርቲን እግዚአብሔር ይበተናል። ክብር ለኢየሱስ ይሁን። ሉቃስ ወንጌል ያለውን እግዚአብሔርን ቃል እናገራለሁ። ሉቃስ ወንጌል ምዕራፍ 7 ከቁጥር 11 ጀምሮ እግዚአብሔር ቃል ሲናገር እንደዚህ ይላል። ከዚህ በኋላ ኢየሱስ ብዙ ሳይቆይ ናይን ወደምትባል ከተማ ሄደ። ደቀ መዛሙርቱና ብዙ ሕዝብ አብረውት ሄዱ። ወደ ከተማዋም መግቢያ በር ሲደርስም እነሆ ሰዎች የአንድን ሰው አስክሬን ተሸክመው ከከተማዋ ወጡ። ሟቹም ለእናቱ አንድ ልጅ ብቻ ነበር። እናቱም መበለት ነበረች። ብዙ የከተማ ሕዝብ ከእርሷ ጋር ነበረ። ጌታም ባያ ጊዜ ራራላትና አይዞሽ አታልቅሺ አላት። ቀረብን ብሎ ቃሬዛውን ነካ። የተሸከሙትም ሰዎች ቀጥ ብለው ቆሙ። ኢየሱስም አንተ ጎበዝ ተነስ እልሃለሁ አለው። የሞተውም ሰው ቀና ብሎ ተቀመጠ፣ መናገርም ጀመረ። ኢየሱስም ወስዶ ለእናቱ ሰጣት። ሁሉም በፍርሃት ተውጠው እግዚአብሔርን እያመሰገኑ ታላቅ ነቢይ በመካከላችን ተነስቷል፣ እግዚአብሔር ሕዝቡን ጎብኝቷል አሉ። ይህ የኢየሱስ ዝና በሞላ ይሁዳና በአካባቢ ባለ አገር ሁሉ ወጣ። ኢየሱስ ክርስቶስ ለዘላለም የተባረከ ይሁን። በዚህ ቃል ላይ የእግዚአብሔርን ቃል ስንመለከት ሉቃስ ወንጌል ምዕራፍ 7 ከቁጥር 11 ጀምሮ ኢየሱስ የመቶ አለቃውን ልጅ ፈውሶ ሲመለስ ወደ ናይን ወደምትባል ከተማ ሲገባ እናያለን። ኢየሱስ ናይን ወደምትባል ከተማ ለምን መጣ? ናይን የምትባል ከተማ አንድ ባልቴት አለች። ያቺ ባልቴት ልጇ ሞቶባታል እና የሞተባትን ልጅ ብዙ የከተማ ሕዝብ ተሰብስበው ሬሳውን ተሸክመው ከከተማ ሲወጡ ተመለከታቸው። ኢየሱስ እቺ ባልቴት ሴት በኃይል ስታለቅስ ተመለከታት። ከማልቀሷ የተነሳ ኢየሱስ በጣም አዘነላት። ኢየሱስም ሄዶ ቃሬዛውን ነካ ይላል መጽሐፍ ቅዱሳችንን ስንመለከት። ተሸክመውም እየሄዱ ያሉ ቀጥ ብለው ቆሙ። ልጁም ከሞተበት ተነሳ፣ መናገርም ጀመረ። ከሴቲቱ ጋርም የነበረው ሕዝብ
የእግዚአብሔርን ታላቅነት ተመለከተ። እግዚአብሔርን ማመስገን ጀመሩ። ታላቅ ነቢይ በመካከላችን ተነስተዋል ይያሉ። በከተማው መወራት ጀመረ። በአገሩ መወራት ጀመረ። ኢየሱስ ክርስቶስ ለዘላለም ይባረክ። እንግዲህ ወገኖቼ በዚህ ቦታ ላይ سنመለከት ስለ አንድ ባልቴት ነው የሚያሳየን። እቺ ባልቴት ባሌላተም ሚረዳት የላተም ዘመድ የላተም ጓደኛ የላተም አይዞሽ የሚል የላተም የሚደግፍ የላተም። ነገር ግን የሚቀብር ብዙ ህዝብ ከሷ ጋር አለ። ኢየሱስ ክርስቶስ ለዘላለም ይባረክ። ሰው የላተም ባልቴት ማለት ምንም የሌለው ማለት ነው። ባሌ የላት ማለት ነው። ሚያግዛት የሌላት ማለት ነው። በአንድ ልጅ ብቻ የቀረች ማለት ነው። ነገር ግን ልጇ ሲሞት ብዙ የከተማ ህዝብ ወደሷ መጣ። ምን ለማድረግ? ለመቀበር ነው የመጣው። መፍትሄ ሊሰጥ አይደለም የመጣው። እግዚአብሔር ይህንን ቃል ሲሰጠኝ ወገኖቼ ለኢትዮጵያ የሰጠኝ ቃል ነው። የኢትዮጵያ መፍትሄ ያለው በባለ ስልጣኖች እጅ አይደለም። የኢትዮጵያ መፍትሄ ያለው በኢየሱስ እጅ ነው። እግዚአብሔር እንዲህ ተናግሮኛል። በኢትዮጵያ ላይ ጠላት በተለያየ መንገድ አፉን ከፍቶ ለመብላት የተዘጋጀ አውሬ ተዘጋጅቷል አለኝ ጌታ። ኢትዮጵያን ለመብላት የተዘጋጀ አውሬ እንዳለ ተናግሮኛል። ይሄ አውሬ እኔ ብቻ በኢትዮጵያ ላይ እነግሳለሁ ይላል። እየዛተ ያለ አውሬ አለ። ከጠቅላይ ሚኒስተራችን ከአብይ በላይ ነኝ እያለ ይሄ ለጠቅላይ ሚኒስተር በጣም ካቅሙ በላይ የሆነ ነገር ነው የምነግራችሁ። እግዚአብሔር የተናገረኝ ይሄ አውሬ ለአንዴና ለመጨረሻ ኢትዮጵያን ለመቀበር እንደመጣ እግዚአብሔር ተናግሮኛል። ኢትዮጵያን ቆራርጦ ሊቀብራት እንደሆነ እግዚአብሔር ግን እንዲህ ነው ያለኝ ይሄንን ቃል ሲናገረኝ ናይን ወደምትባል ከተማ ኢየሱስ ሲመጣ የዝችን የባልቴትን ልጅ ለመቀበር ይዞ ሲወጡ ተመለከተ። እንባዋን ተመለከተ። ቃሬዛውን ሄዶ ነካ። ኢየሱስ የኢትዮጵያን ነገር አሁን ይነካል። ኢትዮጵያን ለመቀበር ወዳጅ መስለው መልካም ሰው መስለው የተሰበሰቡ ብዙ ወዳጅ የሚመስሉ ሰዎችን ብዙ ፖለቲካ የሚመስሉ ወሬዎችን እንመለከታለን። ወገኖቼ አንድ ነገር ልንገራችሁ። ዛሬ በኢየሱስ ክርስቶስ ይሄንን ቃል እግዚአብሔር ተናግሮኛል። የኢትዮጵያ ነገር ኢየሱስ ይነካል። ኢትዮጵያ እንደገና ትነሳለች። ለኢትዮጵያ ትንሳኤ እንደሚሆን ጌታ ተናግሮኛል። ኢትዮጵያ አፏን ከፍታ መናገር ትጀምራለች። ይሄ ልጅ ተነሳ፣ መናገርም ጀመረ። ለናቲቱን ወስዶ ኢየሱስ ሰጣት ይላል። እንደገና ኢየሱስ ለኢትዮጵያ ትንሳኤ አደርጋለሁ ብሎ ሊቀብሩ በተዘጋጁ መልካም በሚመስሉ ሰዎች ፊት በእነሱ ጭንቅላት ላይ ኢየሱስ ኢትዮጵያን ያስነሳታል። በሞገስ ያስነሳታል። በኃይል ያስነሳታል። ልንገራችሁ የኢትዮጵያ ነገር ያለው በእግዚአብሔር እጅ ነው። የኢትዮጵያ ነገር ያለው በሰው እጅ አይደለም። ኢትዮጵያን ጥላቶች አይቀብሯትም። ብዙ ቀባሪዎች አሉ። ነገር ግን ኢትዮጵያን አይቀብሯትም። እቺ ሴት የከተማ ህዝብ ከሷ ጋር አለ። ብዙ ህዝብ ከሷ ጋር አለ። ነገር ግን ምንም መፍትሄ ሊሰጧት አልቻሉ። ለልጇ መፍትሄ መስጠት አልቻሉ። ይልቁንስ ልጇን አጣድፈው ለመቀበር እንደተዘጋጁ እንደወጡና ያለ ብዙ መልካም የሚመስሉ የተሰበሰቡ ከኢትዮጵያ ውጭ ያሉ በኢትዮጵያ ውስጥ ያሉ ኢትዮጵያን ለመቀበር የተዘጋጁ ብዙ ከተሞችን እና ያለ ነገር ግን ኢትዮጵያን አይቀብሯትም። ኢየሱስ ዛሬ ቃሬዛውን እነካለሁ ብሎኛል። በተለያየ መንገድ በኢትዮጵያ ላይ እጃቸውን እያነሱ ያሉት ቀጥ ብለው ይቆማሉ። ጌታ ተናግሮኛል ቀጥ ብለው ይቆማሉ።
ጌታ ሲመጣ ጠላት ቀጥ ብሎ ይቆማል። ቀባሪ ቀጥ ብሎ ይቆማል። ኢየሱስ ክርስቶስ ለዘላለም ጌታ ነው። ለኢትዮጵያ ጌታ እንደገና ትንሳኤ ያደርጋል። እግዚአብሔር ስለ ኢትዮጵያ ሊዋጋ አሁን ተነስተዋል። የጠላትን ቋንቋ ሊደበላልቅ ኢየሱስ ተነስተዋል። መልእክት አለኝ፣ ለኢትዮጵያ መልእክት አለኝ። በኢትዮጵያ ውስጥ ያላችሁ በሙሉ፣ በሽብር ህይወት ውስጥ ያላችሁ፣ ተስፋ እየቆረጣችሁ ስለ ኢትዮጵያ ከዚህ በኋላ እንዴት እንሆናለን እያላችሁ ያላችሁ፣ ኢትዮጵያ አትቀበርም። ኢትዮጵያን ጠላቶቿ አይቀብሯትም፣ ወዳጆችም የሚመስሉ አይቀብሯትም። አሁን ኢየሱስ ቃሬዛውን ይነካል። ኢየሱስ ቃሬዛውን ሲነካ ቀባሪ ቀጥ ብሎ ይቆማል። ኢየሱስ ክርስቶስ ለዘላለም ጌታ ነው። በጌታ በኢየሱስ ክርስቶስ ይሄንን ፕሮግራም ለምትከታተሉ ሰዎች ስለ ኢትዮጵያ እንድትጸልዩ አሳስባችኋለሁ። ስለ ምድራችን እንድትጮህ አሳስባችኋለሁ። የምድራችን ነገር ያለው በእግዚአብሔር እጅ ነው፣ በሰው እጅ አይደል። ብዙዎች ለመቅበር ኢትዮጵያን አፋቸውን ከፍተው እየሮጡ ያሉትን እንመለከታል። ጌታ ግን እንደዚህ አለኝ፣ አሁን እጄ ይመጣል ብሎ እጄ ይመጣል። እጄ ሲመጣ ቀጥ ብለው ይቆማሉ ብሎኛል። ለባለስልጣኖች አይቻልም ብሎኛል። ለብዙ ለተማሩ አይቻልም ብሎኛል። ለጠቅላይ ሚኒስትራችን አይቻልም ብሎኛል። ይሄ አውሬ ለመግዛት ፈልጓል፣ እግዚአብሔር ግን አይገዛም ብሏል። እግዚአብሔር ጠላቶችን ቀጥ አድርጎ ያቆማል። ኢየሱስ ክርስቶስ ለዘላለም የተባረከ ይሁን። በጌታ በኢየሱስ ክርስቶስ እነግራችኋለሁ፣ ምድራችንን እግዚአብሔር በሰላም ይባርካል። ኢየሱስ ክርስቶስ ጌታ። ለምድራችን የእግዚአብሔር እጅ አሁን ተነስታለች። የተነሱ ጠላቶች አሁን ቀጥ ብለው ይቆማሉ። ኢትዮጵያን ተሸክመውን ቀብራለን የሚሉ አጣዳፊ ቀባሪዎችን እግዚአብሔር ቀጥ አድርጎ ያቆማል። የኢትዮጵያን በረከት እንደገና እግዚአብሔር ይመልሳል። የኢትዮጵያን ሰላም እግዚአብሔር እንደገና ይመልሳል። በጌታ በኢየሱስ ክርስቶስ ወገኖቼ፣ መፍትሄ ታቶ ይመስላል። ብዙ በኢትዮጵያ ላይ የተወዛገበ ነገር እያየን፣ ሰይጣን በኢትዮጵያ ላይ የራሱን ኃይለኛ መረብ ዘርግቷል። ይሄ መረብ ደግሞ የዘረኝነት መረብ ነው። ይሄ ዘረኝነት መረብ ከየት ነው የመጣው ካላችሁ፣ ከኢሉሚናቲን መንፈስ ነው። በቤተ ክርስቲያን ውስጥ ይሄ የኢሉሚናቲን መንፈስ ተንሰራፍቷል። አማራ፣ ኦሮሞ፣ ትግሬ፣ ጉራጌ የተለያየ ዘር እያለ ከፋፍሎ ገብቷል። ኢየሱስ ክርስቶስ ሲሞትልን ከዘር ከቋንቋ ከነገድ በልጁ በኢየሱስ ዋሽቶናል። ቅዱሳን፣ ይህንን ፕሮግራም የምትከታተሉ በዘረኝነት መንፈስ የምትመላለሱ ተመለሱ። ይህ የሰይጣን ስትራቴጂ ነው። በምድራዊ ዘረኝነት የምትሄዱ ሰዎች እናንተ ካልተመለሳችሁ የክርስቶስ ዘር በውስጣችሁ የለም። ኢየሱስ ክርስቶስ ሲሞትልን የህይወት ዘር ነው በህይወታችን ያፈሰሰው። ዘላለም የሚባል ዘር ነው በውስጣችን ያፈሰሰው። ሰይጣን ደግሞ ምድራዊውን ዘር ሲረጭብን የሞት ዘር ይባላል፣ የእርግማን ዘር ይባላል፣ የጭንገፋ ዘር ይባላል። የዘር መንፈስ ከቤታችን ካልወጣ መቼም ጭንገፋ ከቤታችን አይወጣም። ኢየሱስ ትያለሽ እንጂ ፈውስ በቤትሽ አይመጣም። ዘረኝነት ማለት የእግዚአብሔር አይደለሁም ማለት ነው። ዳግም አልተወለድኩም ማለት ነው። እናንተ ሰዎች በንስሐ ተመለሱ። ሰማይ ኦሮሞ የለም፣ አማራ የለም፣ ትግሬ የለም፣ ከምባታ የለም፣ ወላይታ የለም። በክርስቶስ አንድ ነን።
በደሙ የተዋጀን ትውልዶች ነን። ሰማያዊ ዜጋ ነን። ይሄ ምድር ድንገት ያልፋል። ለሚያልፈው ዓለም የማያልፈውን ሰማያዊውን ህይወት አትጡ። በዚህ ፈራሽ ስጋ ላይ እግዚአብሔርን እናክብር። ወገኖች የእግዚአብሔርን እውነት እንግለጽ። ከቤታችን የዘረኝነት መንፈስ ይውጣ። ከቤተ ክርስቲያን የዘረኝነት መንፈስ ይውጣ። ከሀገራችን የዘረኝነት መንፈስ ይውጣ። በቤታችን የእግዚአብሔር መንፈስ ይሙላ። በቤተ ክርስቲያናችን የእግዚአብሔር መንፈስ ይሙላ። ኢየሱስ ክርስቶስ ለዘላለም የተባረከ ይሁን። ወገኖቼ ይህንን ቃል ያዙ። ሉቃስ ወንጌል 7 ከቁጥር 11 ጀምሮ ኢየሱስ አሁን ወደ ኢትዮጵያ መጥቷል። ጠላቶቿን ቀጥ አድርጎ ያቆማል። ብዙ ሰዎችን እየገደለ ያለ አውሬ በየትንሽ ከተማ በየትልቅ ከተማ እየገባ የብዙዎችን ህይወት እየቀነጠፈ ያለውን ዘንዶ እግዚአብሔር ቀጥ አድርጎ ያቆማል። ለኢትዮጵያ እንደገና ትንሣኤ ይሆናል። በጌታ በኢየሱስ ክርስቶስ የእግዚአብሔር ብርሃን በኢትዮጵያ ይገለጣል። የእግዚአብሔር እጅ በኢትዮጵያ ይገለጣል። እግዚአብሔር አምላኬ አሁን ጸልያለሁ። በዓለም ዙሪያ ሆነው እግዚአብሔር አምላኬ ስለ ኢትዮጵያ የሚያለቅሱ እናቶች፣ አባቶች በንጹህ መንፈስ ከዘረኝነት ወጥተው እግዚአብሔር አምላኬ ለአንተ እውነት ለሚኖሩ ሰዎች በኢየሱስ ስም አሁንም ክብር እንዲገለጥ፣ ይሄ ቃል እንዲገለጥላቸው፣ ይሄ መንፈስ እንዲገለጥላቸው በኢየሱስ ስም እኔ ጸልያለሁ። እህት ወንድሞቼ በመንፈስ እውነት እንዲባረኩ በጌታ በኢየሱስ ስም እኔ ጸልያለሁ። በኢትዮጵያ ላይ የተነሳ የዘንዶ መንፈስ፣ የእባብ መንፈስ፣ የኢሉሚናቲን መንፈስ፣ የአውሬ መንፈስ ከተለያየ ምድር ሆኖ በኢትዮጵያ ላይ የዘረጉት ማተማቸው በኢየሱስ ስም አሁን የተቃጠለ ይሁን። በኢየሱስም ቋንቋቸው ይደብላለቅ። እርስ በርስ በኢየሱስም መቦጫጨቅ ይጀምሩ። አይስማሙ፣ አይደማመጡ። በናዝሬቱ በኢየሱስ ስም በኢትዮጵያ ላይ የሚደረግ ስብሰባ፣ በኢትዮጵያ ግድብ ላይ የሚደረግ ስብሰባ፣ የተኛውም የሰይጣን ግድብ አሁን የተናደ ይሁን። አትገደብም። የኢትዮጵያ በረከት አይገደብም። የኢትዮጵያ ጸጋ አይገደብም። መንፈስ ቅዱስ እኔ ጸልያለሁ። ይሄ ሁሉ በኢትዮጵያ ላይ ውጊያ፣ እግዚአብሔር አምላኬ ወንጌል ኢትዮጵያን እንዳይወርስ፣ እግዚአብሔር አምላኬ ወንጌል ከኢትዮጵያ ወጥቶ ዓለምን እንዳይወርስ፣ ይሄ የሰይጣን ስትራቴጂ ነውና አሁን ስትራቴጂው ከነረ መረቡ በኢየሱስ ክርስቶስ ስም የተገለበጠ ይሁን። በኢየሱስ ስም የተመታ ይሁን። እግዚአብሔር አምላኬ ከመንፈስ የወጡት እግዚአብሔር ሆይ በዘረኝነት ወጥመድ ተጠምደው የታሰሩትን ወንድሞቼን እህቶቼን በኢየሱስ ስም እንዲፈቱ ነው ጸልያለሁ። የኢትዮጵያ ታሪክ ይፈታ። እግዚአብሔር አምላኬ በኢትዮጵያ ላይ ጠላት የደፈው ጽዋ አመድ ስለሆነ፣ ጠላት የዘራው ዘር ዛሬ ከንቱ ስለሆነ እናመሰግናለን። ለብዙ ትውልዶች ስለተገለጥክ ዛሬ ልባችንን ስላጽናና እናመሰግናለን። መንፈስ ቅዱስ ተባረክ። ይህንን ቃል ለምድራችን ስለተናገርክ፣ ቃል ደግሞ ስለሚፈውስ እግዚአብሔር አምላኬ ወይ ቀባሪ እያለ በቀባሪ ፊት ነገራችንን ኢትዮጵያን ቀጥ አድርገ ስለምታቆም እግዚአብሔር ጠላቶቿን ቀጥ አድርገ አቆመ። በኢየሱስ ስም ኢትዮጵያን በክብር በጠላቶች ራስ ላይ በተሸከሙ ሰዎች ላይ እግዚአብሔር ልጁ ብድግ ብሎ እንደተነሳ ጠላት እግዚአብሔር ኢትዮጵያን ተሸክም ያለው ቀብራለሁ በሚል ጠላት ጭንቅላት ላይ ኢትዮጵያ ስለምትቆም አመሰግናለሁ። በጠላት ራስ ላይ ቆማ እግዚአብሔር ስለምትቀጠቅጥ እናመሰግናለን። ህዝብ ደግሞ ከዚህ ቃል የተነሳ ታጥቆ ተዘጋጅቶ በመንፈስ እውነት መብራቱን እያበራ ስለሚቆም ስም ይባረክ። ጊዜ ሰዓቱን ሁሉ ተቆጣጠር በኢየሱስ ስም አሜን። ተባረኩ ቅዱሳን። የእግዚአብሔር ሰላምና ጸጋ ባላችሁበት ይብዛ። ይህንን ፕሮግራም ለምትወዳቸው ለቅዱሳን በሙሉ ሼር እያደረጋችሁ እግዚአብሔር ኢትዮጵያን ይባርክ። በኢትዮጵያ ላይ የእግዚአብሔር ሰላም ይብዛ። ለኢትዮጵያ ለምድራችን እንጸልያለን። አሁንም ጸሎት አናቆምም።
ምድራችን ሰላም ሲሆን ነው ወንጌል የሚሰበከው። ሰላም ከሌለ ወንጌል አይሰበክም ወገኖቼ። ሰላም ሲሆን ስራ ይሰራል። ሰላም ሲኖር ልጆች ያድጋሉ። ሰላም ሲኖር ቤተ ክርስቲያን ትቀጥላለች ወገኖቼ። ይሄ ሰላም ደግሞ የሚቀጥለው ቅዱሳን በአንድ መንፈስ በአንድ ልብ ተያይዘን ስንጸልይ ነው። ስለዚህ አንድነታችንን አጠናክረን ዘረኝነትን ከማላችን አውጥተን በአንድ መንፈስ እንጸልይ። እግዚአብሔር እጁን ይዘረጋ። ጌታ ይባርካችሁ። ላይክ ሰብስክራይብ ያደረጋችሁ ይሄንን ፕሮግራም እንድትከታተሉ እግዚአብሔር ከእናንተ ጋር ይሁን። ተባረኩ።